ሃሎ ጤና ይስጥልን ተመልካቾቼ፣ ዛሬ ማቀርብላችሁ ሰላጣ ነው። የሽምብራ ሰላጣ በቲማቲም በተለያየ ነገር ነው ማቀርብላችሁ። ብዙ ሰው ጠይቃችሁኛል። ዛሬ በጣም ቀላል፣ ማንኛውም ሰው የሚበላው በጣም በጣም በቃ ደስ የሚል ስትበሉት ራሱ የሚጣፍጥ ሰላጣ ነው የምሰራው። ወደ ስራው እንሄዳለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር የተደረደሩት ነገሮችን እገልጻለሁ። ሰላጣ ነው የምሰራው ብያቸዋለሁ። እዚህ ጋር ምን አለ? ሽምብራ አለኝ። እኔ ሽምብራ የተጠቀምኩት የቆርቆሮ ሽምብራ ነው፣ የቆርቆሮ የታሸገው ነው። እሱን ስትጠቀሙ በደንብ ጥብ አድርጋችሁ በደንብ ጽድት ካላለ ጥሩ አለም። እሱን እጠቡና ተጠቀሙ። ሽምብራ አለኝ፣ ነጭ ሽንኩርት አለኝ፣ የተፈቀፈቀ ሎሚ አለኝ። እኔ ስለምወድ ነው፣ በጣም ጣዕሙ ደስ ስለሚለኝ ብዙ ጊዜ እጠቀማለሁ። ቲማቲም አለኝ፣ ኪያር አለኝ፣ ሙሉ ስኒ ኦሊቭ ኦይል አለኝ። ቆንጆ ኳሊቲ ተጠቀሙ፣ ለሰላጣ ቆንጆ ነው። ቃሪያ አለኝ እንደ ራሳችሁ፣ ከፈለጋችሁ ቃሪያ መጨመር ትችላላችሁ፣ ካልፈለጋችሁ እኔ ግን ቃሪያ ስለምወድ ነው። ሁላችንም ኢትዮጵያኖች ደግሞ እንወዳለን። ናና አለኝ፣ ናና ያስፈልገናል። ማለት የተለያየ ከፈለጋችሁ የሌላ አይነት እንኳን ህርብ መጠቀም ትችላላችሁ፣ ከፈለጋችሁ እኔ ናና ነው የተጠቀምኩት። ሎሚ አለኝ፣ ግማሽ ስኒ ሎሚ አለኝ። ጨው አለኝ፣ ቃሪያ አለኝ፣ ትልቁ የፈረንጆቹ ቃሪያ የምንለው እሱ አለን። ቀይ ሽንኩርት አለኝ። እነዚህ ናቸው ዛሬ ለሰላጣዎች የሚያገለግሉኝ። የፈለጋችሁትን ግን መጠቀም ይችላል፣ የተለያየ አትክልት መጠቀም ይችላላችሁ። እኔ ለዛሬ እነዚህ የሚያዘጋጀውት። ወደ ስራው እንሄዳለን። የሆናችሁ ሽምብራይን እቃ ላይ አድርጌያለሁ። አሁን ከሽምብራይ ነው የሚጀምረው፣ ነግሬያችኋለሁ። ሽምብራችሁን በደንብ ማጠብ አለባችሁ። እኔ የተጠቀምኩት የካን ነው ብያቸዋለሁ፣ የቆርቆሮ ነው። እናንተ ግን የፈለጋችሁትን መጠቀም ትችላላችሁ። ሁለተኛ የፈለጋችሁትን አትክልት መጠቀም ትችላላችሁ። እኔ አሁን ትልቁን ቃሪያን ጨምራለሁ፣ ቀይ ሽንኩርቴን ጨምራለሁ፣ ቲማቲምን ጨምራለሁ። የፈለጋችሁትን ማብዛት የፈለጋችሁትን መቀነስ ትችላላችሁ። ኪያሬን ጨምራለሁ፣ ጨው ተብዙ ትንሽዬ ጨምራለሁ። ቃሪያ ስለምወድ እናንተም መጨመር ትችላላችሁ። የሎሚ ፍቅፋቂ ቆዳው በጣም ጣዕሙ ደስ ይላል፣ ቆንጆ ነው፣ ተጠቀሙ። ነጭ ሽንኩርት፣ ናና አለኝ፣ የድንብላልም ፍሬሹን ካገኛችሁ መጠቀም ትችላላችሁ። በጣም ቆንጆ ነው፣ ለጾመኞች ነው። ብዙ ሰዎች ጠይቃችሁኛል፣ ኢሜል አድርጋችሁልኛል፣ በጣም ነው የማመሰግነው። ለጾመኞች ነው የምሰራው። ብዙ ሰው ምን ብሎኛል መሰላችሁ? ለጾም የሚሆን ነገር ስላሉኝ ይሄ ሰላጣ ለጾመኞች በጣም ቆንጆ ነው። በጣም ቀላል፣ ማንኛውም ሰው ቤቱ የሚሰራው ነው። አሁን እናደርጋለን፣ ይህን ድብልቅልቅ እናደርጋለን። ያችሁት በጣም ቆንጆ ቀላል ስራ ነው፣ ማንኛውም ሰው ሰርቶ የሚበላው ነው። ለጾመኞች ነው የሰራሁት እና በጣም እንጆይ ታደርጋላችሁ። ብዙ ሰው ጠይቃችሁኛል፣ የደገፋችሁኝ፣ ኢሜል ያደረጋችሁልኝ፣ ኮመንት ለሰጣችሁኝ ሁሉ በጣም አመሰግናለሁ። ሰርታችሁ ብሉ ባካችሁ። በሌላ ቪዲዮ እስከምንገናኝ ቻው።